አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናችን ቤተሰቦች ሰላም እንደምናላችኋለን። ዛሬ ነሐሴ 9 2016 ዕለተ ሐሙስ የዕለቱን የምንዛሬ መረጃ ይዤላችሁ ቀርብ ያለው በጥቁር ገበያ ስንት እየተመነዘረ ነው፣ ስንት ገባ፣ እንዲሁም የኢትዮጵያ ንግድ ባንክን ጨምሮ የግል ባንኮች በዶላር መሸጫና መግዣ ዋጋ ጭማሪ አሳይተዋል። የአንድ ዶላር የመግዣ ዋጋ ላይ ገበያ መር ስርዓቱን ከጀመሩ እንግዲህ እስካሁን የውጭ ምንዛሬ ተመን ስርዓቱ ገበያ መር እንዲሆን ከወሰነች በኋላ ባንኮች በየዕለቱ አዳዲስ የምንዛሬ ዋጋ ማውጣት ላይ ናቸው። የኢትዮጵያ ንግድ ባንክ ዛሬ እንግዲህ ነሐሴ 9 2016 የውጭ ሀገር ገንዘቦች የሚገዛበትንና የሚሸጥበትን ዋጋ ሲያሳውቅ የአንድ ዶላር መግዣ ዋጋ እንግዲህ 103 ብር ከ96 ሳንቲም አድርሶታል። እንዲሁም የመሸጫ ዋጋ ደግሞ 114 ብር ከ67 ይገኛል። እንዲሁም የእንግሊዝ ፓውንድ ላይ ደግሞ የሁለት ብር ጭማሪ አድርጎ በ127 ብር ከ73 እየገዛ በ141 ብር ከ51 ሳንቲም እንደሚሸጥ ባወጣው ዕለታዊ ምንዛሪ ተመን ይፋ አድርጓል። ዳሽን ባንክ አንድ የአሜሪካን ዶላር 103 ብር ከ99 ሳንቲም ብር ገዝቶ 116 ብር ከ47 ብር በመሸጥ ላይ እንደሚገኝ ገልጿል። እንዲሁም የኦሮሚያ ባንክ ባወጣው ዕለታዊ የውጭ ምንዛሪ ተመን 1 ዶላር መግዣና መሸጫ ዋጋ እንዲሁም 103 ብር ከ98 ሳንቲም እየገዛ 119 ብር ከ58 ሳንቲም እየሸጠ መሆኑን አስታውቋል። ንብ ባንክ ደግሞ አንድ የአሜሪካን ዶላር 104 ብር ከ64 እየገዛ 117 ብር ከ20 ሳንቲም እየሸጠ መሆኑን ባወጣው ዕለታዊ ምንዛሬ ተመን ይፋ ያደረገ መሆኑን እንዲሁም ወደ ሙሉ የ16 ሀገራትን ምንዛሬ መረጃ ስንመለከት በኢትዮጵያ ንግድ ባንክ እንመለከታለን። በመቀጠል የብላክ ማርኬቱን እንመለከታለን ማለት ነው። አስቀድመን የንግድ ባንኩን መረጃ ስንመለከት አንድ የአሜሪካን ዶላር 103 ብር ከ96 እየገዛ 114 ብር ከ67 እየሸጠ ይገኛል የኢትዮጵያ ንግድ ባንክ። የእንግሊዝ ፓውንድን 127 ብር ከ73 እየገዛ 141 ብር ከ51 እየሸጠ ይገኛል። ዩሮን 114 ብር ከ34 እየገዛ 126 ብር ከ12 እየሸጠ ይገኛል። ስዊስ ፍራንክ 114 ብር ከ82 እየገዛ 127 ብር ከ21 እየሸጠ ይገኛል። እንዲሁም ስዊድሽ ክሮን 9 ብር ከ47 እየገዛ 10 ብር ከ50 እየሸጠ ይገኛል። ኖርዌይ ክሮን 9 ብር ከ04 እየገዛ 10 ብር ከ04 እየሸጠ ይገኛል። እንዲሁም ዳኒሽ ክሮን 14 ብር ከ30 እየገዛ 15 ብር ከ88 እየሸጠ ይገኛል። የጅቡቲ ፍራንክ 0.58 እየገዛ 0.64 እየሸጠ ይገኛል። የጃፓን የን 0.66 እየገዛ 0.73 እየሸጠ ይገኛል። ካናዳ ዶላር 70 ብር ከ82 ሳንቲም እየገዛ 78 ብር ከ63 እየሸጠ ይገኛል። ሳዑዲ ሪያል 27 ብር ከ69 እየገዛ 30 ብር ከ54 እየሸጠ ይገኛል። የዱባይ ድርሃም 28 ብር ከ30 እየገዛ 31 ብር ከ22 ሳንቲም እየሸጠ ይገኛል። የኢንዲያን ሩፒ 1 ብር ከ23 እየገዛ 1 ብር ከ36 እየተሸጠ ይገኛል። አንድ ኬንያ ሽሊንግ 0.80 ሳንቲም እየገዛ 0.89 ሳንቲም እየሸጠ ይገኛል። አንድ አውስትራሊያን ዶላር 64 ብር ከ39 እየገዛ 71 ብር ከ50 እየሸጠ ይገኛል። አንድ ሳውዝ አፍሪካ ራንድ 5 ብር ከ74 እየገዛ 6 ብር ከ33 እየሸጠ ይገኛል። አንድ የቻይና ዩሃን 13 ብር ከ56 እየገዛ 15 ብር ከ06 እየሸጠ ይገኛል። አንድ የኩዌት ዲናር 324 ብር ከ54 እየገዛ 359 ብር ከ54 እየሸጠ ይገኛል። የኢትዮጵያ ንግድ ባንክ ያዝኩላችሁ መረጃ ይሄን ይመስላል። ወደ ብላክ ማርኬቱ ወደ ጥቁር ገበያው ስንመለከት ዌብሳይቱ እንደሚያሳየው አንድ የአሜሪካን ዶላር 119 ብር ከ79 ሳንቲም እየተመነዘረ ይገኛል። 100 አሜሪካን ዶላር 11979 ብር እየተመነዘረ ይገኛል። 1 ዩሮ 131 ብር ከ70 ሳንቲም እየተመነዘረ ነው። 100 ዩሮ 13170 ብር። አንድ ስዊስ ፍራንክ 138 ብር ከ25 እየተመነዘረ ነው። 100 ስዊስ ፍራንክ 13825 ብር እየተመነዘረ ነው። አንድ ካናዳ ዶላር 80
7 ብር ከ29 እየተመነዘረ ነው። 100 ካናዳ ዶላር 8729 ብር፣ 1 አውስትራሊያን ዶላር 79 ብር ከ25 ሳንቲም እየተመነዘረ ነው። 100 አውስትራሊያን ዶላር 7925 ብር፣ 1 የቻይና ዩሃን 16 ብር ከ73 100 አውስትራሊያን 100 የቻይና ዩሃን 1673 ብር፣ 1 የእንግሊዝ ፓውንድ 153 ብር እየተመነዘረ ይገኛል። 100 የእንግሊዝ ፓውንድ 15300 ብር፣ 1 ክሮን 11 ብር ከ43 ሳንቲም እየተመነዘረ ይገኛል። 100 ክሮን 1143 ብር፣ 1 የኩዌት ዲናር 390 ብር እየተመነዘረ ይገኛል። 100 የኩዌት ዲናር 30900 ብር እየተመነዘረ ነው። 1 የዱባይ ድርሃም 32 ብር እየተመነዘረ ይገኛል። 100 የዱባይ ድርሃም 3200 ብር እየተመነዘረ ነው። 1 የሳዑዲ ሪያል 31 ብር ከ90 ሳንቲም እየተመነዘረ ይገኛል። 100 የሳዑዲ ሪያል 3190 ብር፣ 1 የኦማን ሪያል 311 ብር ከ34 ሳንቲም 100 ኦማን ሪያል 31134 ብር፣ 1 የጆርዳን ዲናር 168 ብር ከ82 እየተመነዘረ ነው። 100 የጆርዳን ዲናር 16882 ብር፣ 1 ባህሬን ዲናር 318 ብር ከ24 ሳንቲም 100 ባህሬን ዲናር 31824 ብር፣ 1 የቱርክ ሊሬ 3 ብር ከ55 ሳንቲም 100 ቱርክ ሊሬ 355 ብር እየተመነዘረ ይገኛል። 1 የግብጽ ፓውንድ 2 ብር ከ44 ሳንቲም 100 የግብጽ ፓውንድ 244 ብር፣ 1 የመን ሪያል 0.47 ሳንቲም 100 የመን ሪያል 47 ብር እየተመነዘረ ይገኛል። 1 እስራኤል ሽቅል 32 ብር እየተመነዘረ ነው። 100 እስራኤል ሽቅል 3200 ብር፣ 1 የህንድ ሩፒ 1 ብር ከ42 ሳንቲም እየተመነዘረ ነው። 100 የህንድ ሩፒ 142 ብር፣ 1 ፓኪስታን ሩፒ 0.42 ሳንቲም እየተመነዘረ ይገኛል። 100 ፓኪስታን ሩፒ 42 ብር በኢትዮጵያ እየተመነዘረ ይገኛል። ለዛሬ ያስኩላችሁ መረጃ የብላክ ማርኬቱ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝቸው ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ። ሁላችሁም ቪዲዮን ላይክ፣ ሼር፣ ኮሜንት ለወዳጅ ዘመድ ለቤተሰብ ሼር ማድረግ አትርሱ እንላለን። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። መልካም ቀን ይሆንላችሁ።